ሰላም እንዴት ናችሁ? ፈቲያን ይሄ ድግ ነሽ። ኢትዮጵያ የመማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎችን አይታችሁ ከወደዳችኋቸው ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ቤተሰቡ ሁኑ። ነባሮቹ እንኳን ደህና ቆያችሁኝ። ዛሬ ከርሱ እንዳያችሁት የዶሮ ሾርባን ይዤ የመጣሁት። ሰሞኑን ዶሮ አብዝቻለሁ። ዶሮ ክብደት መጨመር ለማይፈልጉ ሰዎች በጣም ቆንጆ ነው። ለስላሳ ነው ስጋው። ለህፃናት በጣም ጥሩ ነው። በቀላሉ መመገብ ይችላሉ። የማያስቸግር ነገር ነው። ለአዋቂ፣ ለታመመ ሰው፣ ለአራስ በተለይ እኔ በአራስነት ወቅት በየሳምንቱ የዶሮ ሾርባ አዘጋጅ ነበር። ዛሬ እንዴት እንደማዘጋጅ አሳያችኋለሁ። አብራችን ቆዩ። ይህን የዶሮ ሾርባ ለማዘጋጀት የሚያስፈልገን አንድ የሾርባ ዶሮ። የሾርባ ዶሮ ማለት በጣም ለጋ ያልሆነ ወይም ጫጩት ያልሆነ ዶሮ ማለት ነው። ለብቻው የሾርባ ዶሮ ተብሎ ይሸጣል። አገር ቤት ግን ከሆነ ማንኛውም ዶሮ ይሆናል። ሰለሪ፣ በጣም ትልቁ እንደዚህ የምታዩት አንድ ተለቅ ያለ ሰለሪ፣ ባሮ ሽንኩርት ያስፈልገናል፣ ፐርስሊ ቅጠሉ፣ ካሮት፣ ነጭ ሽንኩርት፣ ዝንጅብል፣ ሌሎች አትክልቶችን መጠቀም ትችላላችሁ። ለምሳሌ እንደ ኮራቢ አይነት አትክልቶችን ብዙ ጊዜ ኮራቢ አደርጋለሁኝ እና ሌላ ምርጫችሁ የሆነ አትክልቶችን ልጨምሯቸው ትችላላችሁ። እኔ ቤዚካሊ እነዚህን ተጠቅሜ ነው በአብዛኛው ጊዜ የምሰራው። አንዳንዴ ኮራቢ አደርጋለሁኝ። ማጣፈጫ እንግዲህ ቁንዶ በርበሬ፣ ጨው ይኖራል እና እርድ፣ ቲርመሪክ በጀርመንኛ ደግሞ ኩርኩማ ይባላል እርድ። እኔ ግን ብዙ ጊዜ የምጠቀመው ኩሪ ነው። ኩሪ ማለት የሚጥሚጣ የቃሪያ አይነት ተክል ነው፣ ግን ቢጫ ነው። ከሱ የሚዘጋጅ እንደ ሚጥሚጣ እንደ በርበሬ አይነት ሆነው ግን ቢጫ ነው፣ ያው ኩሪ ይባላል። እሱን ነው የምጠቀመው። ከዶሮ ጋር ደግሞ በጣም ቆንጆ ያጣፍጣል። ዶሮ እንዳያችሁት የባሮ ሽንኩርቱን ሰነጥቀውና በደንብ አጥበዋለሁኝ። ከዛ በኋላ ጎረድ ጎረድ አድርጌ ከትፈዋለሁ፣ እቆራርጠዋለሁኝ። ከዛ ካሮቴንም እንደዚሁ ሳልጠው ጫፉና ጫፉ ብቻ ያለውን ቁርጬ ጥልና እቆራርጠዋለሁኝ። አልጠውም፣ ምክንያቱም ልጣጩ አንደኛ ኦርጋኒክ ወይም ቢዮ ነው የምገዛው፣ አትክልት ምንም ነገር ምግብ ስገዛው። ሁለተኛ ልጣጩ ላይ ቫይታሚን አለው፣ ስለዚህ እሱን አልጠውም። እኔ ባዮ ካልሆነ ቢዮ ካልሆነ ኦርጋኒክ ካልሆነ ብትልጡት ጥሩ ነው፣ ብትልጡት ጥሩ ነው። ስለዚህ ቢዮ ከሆነ ግን ምንም ችግር የለውም። መላጥ አያስፈልጋችሁም፣ በደንብ ማጠብ ብቻ ነው የሚያስፈልጋችሁ። ሌላው ሰለሪ ነው። ሰለሪው እንደምታዩት 1-2 ኪሎ ይመዝናል። በጣም ትልቅ ነው። እቆርጠዋለሁ። ለመቅበጥ የማደርገው ጥረት እንዴት እንደሚያስቸግር ሁሌ ነው፣ ቲያትር ነው እኛ ቤት ይህን ነገር ስገዛ እና አንድ አራት ቦታ ቆራርጠውና ዝም ብዬ እልጠዋለሁኝ። ከላይ በቢላዋ ቆረጥ ቆረጥ አድርጌ ነው ማነሳው። ትንሽ ያስቸግራል ነገር እየዋለ በለዛ በሌላ ነገር ለመላጥ ሰው እሱን አቆራርጠና አነሳዋለሁኝ፣ ከካሮቱ ጋር ለማጠብ ማለት ነው። ፐርስሊ፣ ነጭ ሽንኩርት እና ዝንጅብሉንም እንደዚሁ የሚያስፈልገኝን ያክል አድርጌ ፈልቅቄ አውጥቼ አዘጋጃለሁ። 1-2 ፍልቃቂ የሚሆን ነጭ ሽንኩርት፣ ትንሽ ዝንጅብል ያስፈልገኛል። እሱን አድርጋለሁኝ። ሁሉንም አትክልቶች በአንድ ላይ በወንፊት ነገር ላይ አድርጌ አጥባቸዋለሁ ብዬ ተራ። ከዛ ሰለሪውን ፈቀፍቀዋለሁ በካሮት መፈቅፈቂያ፣ ሁሉንም ማለት ነው። ሙሉውን ሰለሪ ትንሽ አድካሚ ነው፣ ጊዜ የሚፈጫል ግን ግድ እንደዛ መሆን አለበት። አሁን ወደ ዶሮ መገንጠላችንን እንሄዳለን። ዶሮን ቅድሚያ ያልገነጠልኩበት ምክንያት ይሄኛው ዶሮ እንዳልኳችሁ ከዚህ ቀደም እዚህ ሀገር ዶሮዎች ረጅም ሰዓት ተዘብዝፈው መቆየት አይችሉም፣ ብጥስጥስ ይላል ስጋቸው። ስለዚህ ወዲያውኑ ገንጥለን የተወሰነ ደቂቃ ቢበዛ እንደው 15-20 ደቂቃ ቆይተን መስራት ያለብን። አሁን የምገነጥልበት አገነጣጠል ኖርማል የሀገር ቤቱን አገነጣጠል ነው። ሌላ አይነት አገነጣጠል ስለማልችል ግን ቆዳውን ምናምናምን አልገነጣጠለው አልገፋውም። ላይክ ዝም ብዬ ነው ያኛውን የሀገር ቤቱን አይነት አገነጣጠል ተከትዬ፣ ግን በቃ ብዙም ሳልጨነቅ ዝም ብዬ ነው ገነጣጠል ገንጠልጠል አድርጌ የምጥላት። እና ደግሞ ስጋዎቹን እለያቸዋለሁ። ስጋ ስጋውን ለምሳሌ መላላጫውን ለብቻ አውጥቼ በትንሹ ቆራርጣለሁ፣ ለልጆቼ እንዲሆን ማለት ነው። ምንድን ነው ይሄ በዛ በዛ ያለ ስጋ ያለባቸውን ቦታዎች ትንሽ ቆረጥ ቆረጥ እያደረኩ ስጋውን አነሳለታለሁ፣ ስጋው ብቻውን እንዲሆን ማለት ነው። ክንፉ ምናምን ጭራውን ያው ቆራርጣለሁ፣ ኖርማሉ ዶሮ እንደምናደርገው ማለት ነው። ፈረሰኛው ሙሉ ነው ምቶ የጀርባውን አጥንት ምናምን አለ፣ ጀርባው ላይ ያለው ፓርት፣ ሁለት ቦታ የሚቆረጠውን ፓርት እሱን አሁን ተጨማሪ ሌላ ሁለት ቦታ ቆራርጬ አነሳ አነሳ አድርገዋለሁኝ። አንገቱን እንደዚሁ አነሳ አነሳ አድርጌ ቆራርጠዋለሁኝ። በተረፈ ግን ሌላ የተለየ የማደርገው ነገር የለም። ቆዳውን በትንንሹ ቆራርጠዋለሁኝ።
ምክንያቱም ቆዳው በትልልቁ ሲሆን የተለመደው በጣም የሚያስጠላው ታች ከሆነ የዶሮ ቆዳ የሚበላ ሰው የለም፣ በጣም የሚያስጠላው። ግን ቆዳው በደንብ ከተጠበሰ በጣም ስለሚጣፍጥ በትንንሹ ቆራርጠዋለሁ። መላላጫውንም እንደዚሁ በትንንሹ ቆራርጠዋለሁኝ። በተረፈ ግን ሁሉንም ሌሎቹን ፓርቶች እንደ ኖርማሉ ነው፣ ሌላ ዶሮ እንደምንሰራው ማለት ነው። ይሄኛውን ፓርት ግን በደንብ በትንንሹ ቆራርጠዋለሁ ማለት ነው። ከዛ አጥበዋለሁ እንደተለመደው በጨው በሎሚ አድርጌ በደንብ አጥበውና አንድ 15-20 ደቂቃ ዘፈዝፈዋለሁኝ። በደንብ አጥበዋለሁ ግን በደንብ እንደ ማንኛውም ዶሮ እንትን እንደምንለው ማንኛውም ዶሮ ስንሰራ የዶሮ ወጥ ስንሰራ እንደምናጥበው በደንብ አጥበዋለሁ። ግን ረጅም ሰዓት አልዘፈዝፈውም እንዳልኳችሁ፣ ቢበዛ 15-20 ደቂቃ ነው የማቆየው። ዶሮ በጣም ጫጩት ለጋ ስለሆኑ ማለት የሾርባ ዶሮ በእርግጥ ትንሽ ጠና ያለ ዶሮ ነው፣ ግን ቢሆንም እሱም ጫጩት ነው። አሁን ቅድመ ዝግጅታችንን ጨርሰናል፣ ወደ ማብሰል እንገባለን ማለት ነው። ምድጃ ለኩሻለሁ። ድስቴን ተለቅ ያለ ድስት ቀጃለሁኝ። ተለቅ ያለ ሲሆን ትልቅ ድስት፣ ቅድም የፈቀፈኩት ሰለሪ መጨመር አለብኝ ድስት ውስጥ። ከዛ ድስት ውስጥ ጨምረውና ትንሽ ከድነዋለሁኝ። በራሱ በድስቱ በራሱ እንፋሎት ራሱ ባለው እርጥበት ብቻ የተወሰነ እንትን እንዲል ማላብስ ጀምሮ ከፍቻይና ትንሽ ውሃ አድርግበታለሁ እንዳይዝብኝ፣ በደንብ እንዲበስል በእንፋሎቱ ቀድኜ ተዋለው። ከዛ ከጎን መጥበሻ እጥድና ቅድም የገነጠልኩትን ዶሮ አጥንት አጥንቱን ፓርት ብቻ ማለት ነው መጥበሻዋ ላይ አድርጌ በደንብ ጠብዘዋለሁኝ። ለብቻ ምንም ዘይትም ምንም ሳላረግ የጋለ መጥበሻ ላይ ብቻ አድርጌ እያገላበትኩኝ በደንብ ነው የምጠብሰው። በደንብ ቆዳው በተለይ ከሌለ ቆዳ በደንብ ጥብስ እንዲል አድርጌ ጠብሰዋለሁ። ከጎን ሰለሪውን እያበሰልኩኝ ነው። በደንብ መብሰሉን ሳረጋግጥ ቂቤ አደርጋለሁኝ፣ የገበታ ቂቤ ማለት ነው። የተወሰነ የምታዩትን ያክል በግምት እንደ ሁኔታው አይታችሁ ዘይት ማድረግ ትችላላችሁ። የምግብ ኖርማል የተነጠረ ቂቤ ማድረግ ትችላላችሁ አድርጌ፣ ወይም ደግሞ ምንም ቅባት አለማድረግ ትችላላችሁ። ምክንያቱም ዶሮ በቂ ቅባት ስላለው ማለት ነው። ይህን ያህል አድርጌ ያለው ቂቤ ለጣዕምም እንዲሆን ማለት ነው እና እንዲያለሰልሰው። ሌላ የማደርገው ቱርመሪክ ወይም እርድ፣ ኩርኩማ በጀርመንኛ የሚባለውን መጠቀም ትችላላችሁ ብያቸዋለሁ። እኔ ኩሪ ነው የምጠቀመው። ኩሪ ያደርጋለሁኝ። ኩሪ በጣም ከዶሮ ጋር ይሄዳል። ጣዕሙ ቆንጆ ነው። ከዶሮ ጋር በጣም ይስማማል። ፕላስ በጣም ለጤና ጥሩ ነው ኩሪ መመገብ። ስለዚህ ኩሪ ጨምራለሁኝ። አንድ የሻይ ማንኪያ የሚሆን ኩሪ በግምት ጨምርና እሱን በደንብ ካማሰልኩትኝ በኋላ ካቁላላሁት በኋላ ነው የሚባለው ላይ ሊያው ያዘጋጀሁትን ከጎን የጠበስኩትኝ የዶሮ ስጋ እግር ምናምኖቹ ማለት ነው እጨምራቸዋለሁኝ። ከዛ እነሱን በደንብ አዋህድና መጥበሻውን እዛው ላይ መጥበሻው ላይ ያባወራውን ፈረሰኛውን ጎንና ጎኗን ትንሽ ጠብሳታለሁ። እሷንም እንደው እንዳይቀርባት ፈርሳ እንዳትወድቅ ማለት ነው ትንሽ ጠበስ ጠበስ አድርጋታለሁ አገላብጬ። እሷንም እጨምራታለሁኝ። ረሱ አይባልም እሱ ነው የሚባለው። ከዛ ቅድም የቆራረጥኳቸውን ቆዳው በትንንሽ የከተፍኩትን ቆዳ መላላጫ ከጎን ያወጣኋቸውን ስጋዎች በአጠቃላይ ሰብስቤ በጋለ መጥበሻ እንደዚህ በደንብ ጠብሰዋለሁ። ማብሰል ሳይሆን መጥበስ፣ ቆንጆ እንዲሆን ሲበላ አፍ ላይ ደስ እንዲል ማለት ነው። ከጠበስኩት በኋላ ድስት ውስጥ ጨምሬ በደንብ አዋህደው እና የተወሰነ ደቂቃ ስጋው ብቻውን እንዲበስል እከድነዋለሁ ማለት ነው። በእንፋሎት በራሱ ባለው እርጥበት በደንብ እንዲበስል እከድነዋና አተዋለሁ ማለት ነው። ከተወሰኑ ደቂቃዎች በኋላ ስጋው የተወሰነ መብሰሉን ስገምት ሄጄ ከፍትና እንዳይዝብኝ ግን መረጋግ መጠንቀቅ አለብኝ። እንዳለያዘብኝ ያረጋግጣለሁኝ ወይም ዝም ከሆነ ለማስለቀቅ ሞክራለሁ። ከዛ ባሮ ሽንኩርቱን፣ ካሮቱን፣ ሌሎችም አትክልቶች ካላችሁ ያለኝን አትክልት በሙሉ ነው ይጨምራለሁኝ። ካላችሁ መጨመር ትችላላችሁ። ከጎን ውሃ እያፈላሁኝ ነው። የፈላ ውሃ ከላይ አደርግበታለሁ። የአትክልት መረቅ ሚዜ ብሬ፣ የዶሮ መረቅ መጠቀም ትችላለች። ማጂ ምናምን እንደሚባሉ ማለት አንድ ሾርባ ማንኪያ አደርጋለሁ። ለጣም ያክል ግዴታ ግን አይደለም፣ ምግቡን ስለሚያጣፍጠው አደርጋለሁኝ እኔ። ሌላው በደቃቁ የከተፍኩትኝን ፐርስሊ እንደዚሁ ጨምራለሁኝ። ለጣዕምም ለሽታም ፐርስሊ በጣም ቆንጆ ነው። ለጤናም እንደዚሁ። ነጭ ሽንኩርት እንደዚሁ አደርጋለሁኝ። እዚሁ ለሊያው ነው የምፈቀፍቀው። ፍሬሽ ነጭ ሽንኩርት ነው የምጠቀመው። ድልህ ካላችሁ ነጭ ሽንኩርትና የዝንጅብል ድልህ መጠቀም ትችላላችሁ። እንደዚሁ ዝንጅብሉንም እንደዚሁ እዚሁ ላይ እፈቀፍቀዋለሁ። ፍሬሹን ግዴታ አይደለም እንደኔ ማድረግ። እናንተ ያዘጋጃችሁት ድልህ ካላ ልታደርጉ ትችላላችሁ።
ከዚህ በኋላ እንግዲህ የሚቀረኝ ስጋው በደንብ እንዲበስል ማድረግ ነው። እንደዚህ ከድኜ ቆያለሁኝ። እንዲበስል እየመጣው እየነካካው ስጋ መብሰልን እያየሁኝ ውሃውን ሲመጥ ውሃ ተጨማሪ ውሃ እያደረግኩኝ በደንብ እንዲበስል ከ45 ደቂቃ እስከ 1 ሰዓት በትንሹ ይፈጃል። በደንብ እንዲበስል ማለት ነው። መጠበቅ አለብን። ያው ፈረንጅ ዶሮ ስለሆነ ይሄ ለጋ ስለሆኑ ነው ዶሮቹ ቶሎ በአንድ ሰዓት የሚበስለው እንደ አበሻ ዶሮ አይደለም። ሌላ ሞስካቱንስ ማድረግ ወዳለው መከለሻ ማለት ነው። ዛሬ ስለሌለኝ አላደረግኩም። ቁንዶ በርበሬ ሳህን ላይ ነው የምናደርገው። እንግዲህ አልቆ ይህንን ይመስላል። ሲቀርብ በጣም ያምራል። እንደምታዩት በትንሽዬ ፐርሰሌ ቅጠል አስውቤ አቅርቤያለሁ ጠረጴዛ ላይ። እንደወዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወዳችሁት ላይክ ማድረጋችሁን እንዳትረሱ። ላይክ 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 ሰብስክራይብ ማድረጋችሁንም እንዳትረሱ። አዲስ ከሆናችሁ ለሌሎች ሼር አድርጋችሁ አካፍሉ። አያስከፍልም፣ በነፃ ነው። ብቻችሁን እንዳትበሉ። ብቻውን ይበላ ብቻውን ይሞታል። ጉተን አፒቴት አልሰደኳችሁም። መልካም ምግብ፣ መልካም አፒታይት፣ መልካም የምግብ ፍላጎት ማለት ነው በጀርመንኛ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋል። ባይ ባይ፣ ቻው።